ሙልቀ እባላለሁ። የተወለድኩት እዚሁ አዲስ አበባ ሲሆን ያደግኩት ሸኖ በምትባል ከተማ ላይ ነው። ለምሳሌ ሻወር ስገባ እዛው ካምፓስ እያለው ልብስ ሳጥብ ምናምን ነው መስፈን ደስ የሚለኝ የነበረው እና የዛን ብዙ የታወቀ ነው። እዛ ብዙ መብራት ይጠፋ ነበር እና እንደዚህ በግሩፕ ሆነ በቃ እንዘፍን ነበር። ሩቅ ምስራቅ ሳለው ጃፓኗን ወድጄ ትዝ ትለኛለች በፍቅሯ ነድጄ የወይን ዘለላ አበባ የመሰለ ውበቷ ግሩም ነው ሲያዩ አታፈዛለች ከሷ የሚወዳደር ከየት ይመጣል እኳ የትህትና ምንጭ እንቺ ባል ነው መልኳ። በጣም ብዙ ኦክታቭ በጣም ሜጀሩን አውርጄ ብሰራው ደስ ይለኛል። ይፈልጣ የኛ የሰማነው አለ የሰማነውን በልቦናችን ያሳድርብን ብለን ጋውና ያው ነገሩ ያስታውቃል። እና ስትጀምር አጀማመር ጥሩ ነው። ሩቅ ምስራቅ ሳለው ብለህ ዳራራራራራ የሚለው ላይ ትንሽ ወጥቶብህ ነው። ምርጫ ጥሩ ሆኖ አንተ ያለ አግባብ ያለ ቦታ ስለጀመርክ ነው እንጂ ምርጫ ጥሩ ነበር። ለምን ልትዘፍነው እንደምትችል ያስታውቃል። ስለዚህ ምርጫህን ስትመርጥ መጀመሪያ ቤት ውስጥ ጥሩ ጥናት ማጥናት አለብህ። ወጥቼ ብሞክረው ምንድን ነው የሚሰጠኝ ስሜት፣ ከዚህ አውርጄ ስሞክረው ደግሞ ምንድን ነው የሚሰጠኝ ስሜት። ሩቅ ምስራቅ ሳለ ጃፓኗን ወድጄ ትዝ ትለኝ ጀመር። ቀስ ብለህ ተዝናንተ የምትዘፍንበት የምትዘፍነው ዘፈን ነው። ስለዚህ ይህንን አሟልቶ ለማድረግ በቃ ጥሩ ግንዛቤ እንዲኖር ያስፈልጋል። ውስጥህ እቃ አለ፣ ያንን እቃ አውጥተህ መሸጥ መቻል አለ። እሺ፣ ያው እንግዲህ ከኋላው ምንጊዜም አደጋ አለ። ውድድር ስለሆነ መንገዱ ለጥ ይላል ይመስላል መኪና ሲነዱት፣ ግን መንገዱ አደገኛ ስለሚሆን ተደግፎ መንዳት ነው። ዛሬ አረንጓዴ አግኝታል ማለት። ታንክ ዩ፣ አመሰግናለሁ። ትሬኒንግም ኢንፋክት ከመግባቴ በፊት አላደረግኩኝ፣ ከስራ እንደመጣሁ ነው የገባሁት። እና ያ እኔ ብዙ ደስ አላለኝም በስራዬ ማለት ነው። ኤኒዌይ እነሱ ግን ጥሩ ምናምን ነገር ብለዋል።